እሺ እንኳን ወደዚህ የዩቲዩብ ቻናል በሰላም መጣችሁ። ዛሬ እንግዲህ የምንነጋገርበት ከዚህ በፊት ስለ ቻፕተር 1 አንዳንድ ሀሳቦችን ተነጋግረናል። ዛሬ ደግሞ እዚህ ቻፕተር 2 ላይ ሰፋ ያለና በጣም የሚስብ ሀሳብ ነው። ስለዚህ በዚህ ቻፕተር 2 ላይ እንነጋገራለን ማለት ነው። እናንተም እንድትከታተሉኝ ከልብ ጠይቃችኋለሁ። በዚህ ቻፕተር ላይ የዚህ ቻፕተር ርዕስ the geology of Ethiopia and the Horn ነው የሚለው። በዚህ ርዕስ ላይ እንደምታዩት ለሰን አውትላይኖች አሉት። በእነዚህ ጉዳዮች ላይ እንነጋገራለን ማለት ነው። ሰፋ ያለ ሀሳብ ነው። ከዛ በላይ እዛ በተጨማሪም ደግሞ በጣም የሚስብ ነው። ስለዚህ ሁላችሁም ከልብ እንድትከታተሉኝ እጠይቃችኋለሁ። ዋት ኢዝ ጂኦሎጂ? የመጀመሪያው ጂኦሎጂ ማለት ምንድን ነው? ጂኦሎጂካል ክሉስ ኮንቲኔንታል ድሪፍት ቲዮሪ በተመለከተ እናያለን። ዋግነር ፕሪንሲፓል ኦብዘርቬሽን ይሄን እናያለን። the geologic process forces acting upon the earth surface ሚለው እናያለን። the geological time scale ሚለው እናያለን and age dating technique ሚለው እናያለን። the different eras and their events there are different eras and what events they were happened ምንድነው የተከሰተው የሚለውን ነገር ሰፋ አድርገን እናያለን ማለት ነው። እንደገና በኢትዮጵያ ሚኔራል ፖቴንሻል ሳይትስ ኦፍ ኢትዮጵያ በሚሉት ሀሳቦች ላይ እንነጋገራለን። ስለዚህ ወደ መጀመሪያው ሀሳብ ስመጣ እንግዲህ የምነጋገርበት ሚዲያችን አማርኛ ነው የሚሆነው። ሌላ ጊዜ በእንግሊዘኛ ሌላ ቪዲዮ ሰራለሁ። ስለዚህ ዋት ሚንት ጂኦሎጂ? ከጂኦሎጂ ስንጀምር እንግዲህ ጂኦሎጂ ማለት ምን ማለት ነው የሚል ሀሳብ ነው ያለው። ኢዝ አነር ሳይንስ ስተዲስ አባውት ዘ ኢቮሉሽንስ ኦፍ ዘ እርዝ የመሬትን አፈጣጠር እንዴት ነው የተፈጠረችው፣ ሂደቷን፣ ዝግመታዊ ሂደቷን፣ አፈጣጠሯን ያስረዳል። the material so which is made up of in which material the earth is made up of የሚለውን ነገር ያስረዳና the process acting upon them the forces or the process acting upon them for the formations of the earth። ስለዚህ እነዚህን ሶስት ሀሳቦችን ማየት ተገቢ ነው። geology is a science it study about the evolutions of the earth, the materials of the material of the earth and also the process or the forces acting upon the earth surface የሚሉትን ነገሮች ሶስቱ እነዚህን በተገቢ መልኩ ማስታወስ ያስፈልጋል ማለት ነው። ጂኦሎጂ is concerned በጣም ኮንሰርን የሚሆነው ግንዛቤ የሚሰጠው ትኩረት የሚሰጠው with the event that took place in the remote past በጣም ከዚህ በፊት ለረጅም ጊዜ ተከስተው የነበሩ ክስተቶችን እኛ የማናውቃቸውን ክስተቶች በምን ምክንያት እንደተፈጠሩ ሊያስረዳን ይሞክራል ማለት ነው። no one was around to witness them በእነሱ ኢቨንቶቹ በሚከሰቱበት ሰዓት ማንም እነሱ ጋር ሆኖ ለኛ ሊያስረዳን የሚችል እንደ ምስክር ሊሆነን የሚችል መረጃ ሊሆነን የሚችል የለም ነው። and with features which are far beneath the earth surface where no one can see them ማንም አያያቸውም። እንደገና በመሬት ውስጥ የሚፈጠሩትን ሁሉ የተፈጠሩትን ክስተቶች ሁሉ ይመረምራል ያያል ማለት ነው ጂኦሎጂ። ስለዚህ በዚህ ሀሳብ ላይ ነው የሚሄደው። ይሄን ጂኦሎጂስትስ እነዚህ የስነ ምህዳር ላይ ጂኦሎጂስቶች ኢንፎርሜሽንን እንዴት ያገኛሉ ብለን ስናስብ ሁለት መንገዶች አሉት። ጂኦሎጂካል አንደርስታንዲንግ ኦብቴንድ ዩዚንግ ዘ ክሉስ ፍሮም ለምሳሌ አንደርስታንዲንጉን ይሄን
መረጃውን እንዲረዳ መረጃውን ምን what the information, what the events happened at the past. In order to understand, geologists, they follow those two basic methods. The first one is a direct method, direct methods. The second one, indirect method. So from the direct method, ቀጥተኛ መንገድ እንዴት ነው ኢንፎርሜሽን የሚያገኘው ስንል using rocks and landforms, የመሬት መልኮችንና የአለቶችን ስብጥር በማየት ነው፣ ንብብሮችን በማየት ነው። ስለዚህ እነሱን እዛ አካባቢ የተፈጠሩትን በማየት በዚህ ሰዓት ነው የተፈጠረ ብሎ ለመገመት ያስችላል ነው። እድሜያቸው ይሄን አክል ነው። እንደዛ አይነት ማቴሪያሎች አሉ፣ እንደዛ አይነት የላንድ ፎርም የመሬት መልክ አለ። ስለዚህ ይሄ የተፈጠረው በዚህ ሰዓት ነው ብሎ ለመገመት ያስችላል። ስለዚህ የመጀመሪያውን ኢንፎርሜሽን የሚወስደው ከሮክ እና ከላንድ ፎርም ነው ማለት ነው። ኢንዳይሬክት ሜተድ ይሄ ስሩ ዲሲፕሊን ነው። ዲሲፕሊን በሜዠርመንት የሚለኩ ናቸው። ኢንዳይሬክት ሜተድ የሚጠቀምበት ምንድነው? ለምሳሌ የተለያዩ ሳብጀክቶች አሉ። እነዚህ ጂኦፊዚክስ፣ ለምሳሌ ጂኦፊዚክስ የሚባል ዲሲፕሊን አለ። ጂኦኬሚስትሪ የሚባል ዲሲፕሊን አለ። ጂኦክሮኖሎጂ፣ ጂኦፊዚክስ ኢት ስተዲ ዘ እርዝ ኪውክ ዌቭስ፣ የመሬት መንቀጥቀጥን ዌቭ በሬክተር ስኬል የሚለካ ነው። Geochemistry, it detects the compositions of rock. Geochronology, it just investigate the edge of rocks. ስለዚህ እነዚህ ጠቅለል አድርገን ስናያቸው ዳይሬክት ሜተድ ቤዝድ ኦን ዘ ሮክስ ኤንድ ዘ ላንድ ፎርም፣ ኢንዳይሬክት ሜተድ እነዚህ ዲሲፕሊኖች ናቸው ማለት ነው። ለጂኦሎጂስትስ ኢንፎርሜሽን ሊሰጡ የሚችሉትና እነሱም ምን ተከሰተ ብለው ሊያጠኑበት የሚችሉባቸው መንገዶች ናቸው። What do you mean continental drift theory? This is the continental drift is the hypothesis that the Earth's continents have moved over geologic time relative to each other, or drifted, we can say. Continental drift thought continents moved over time. Continents moved over time. The thought which relates to the continents moved over time ማለት ኮንቲኔንቶች ግራጁዋሊ በፕሌት ቴክቶኒክ ምክንያት ግራጁዋሊ እየተፈረካከሱ እየተሰነጣጠቁ ከአንዱ ቦታ ለቀው ወደ ሌላ ቦታ የሚሄዱበት ሂደት ነው። ወይም ኮንቲኔንታል ድሪፍት it refers to the separations of the continents from its origin. So from its origin, the continents, they split into different parts. This separation, we can call it continental drift in short. So the other concept, እዚህ ላይ በሌላ ኮንሰፕት የምንነጋገርበት, the Earth's continents were once bound up together into a single huge continent called Pangea. እዚህ ላይ ኮንቲኔንታል ድሪፍት እንደሚያስረዳን ምን ለማለት ነው? የአሁኑ ኮንቲኔንት አሁን 7 አህጉሮች አሉን ብለን እናስባለን። ከ7ቱ አህጉሮች በፊት ግን የመጀመሪያው ኮንቲኔንት ወደ 2 ተከፍሏል። ከመከፈሉ በፊት አንድ ሂውጅ ኮንቲኔንት ነበረ። ይሄ ሂውጅ ኮንቲኔንት ፓንጂያ እንለዋለን። the present continents were joined together and they formed together, and it was one continent. That continent, that supercontinent, which call it, we can call it Pangea እንለዋለን ማለት ነው። ፓንጃ በፕሌት ቴክቶኒክ ምክንያት መሬት እንግዲህ የራሷ የሆነ ፕሌቶች አሏት። በእነሱ ፕሌቶች አማካኝነት በኢንተርናል ፎርስ አማካኝነት ፕሌቶቹ ይሰባበራሉ። እነዛ ፕሌቶች ሲሰባበሩ መሰባበር ሲጀምሩ አንዱ ኮንቲኔንት ከሌላኛው ኮንቲኔንት መላቀቅ ጀመረ ነው የሚለው። ስለዚህ በዚህ መላቀቅ ሂደት ላይ የተፈጠሩ ከሂውጅ ኮንቲኔንት ከፓንጃ
ወደ ሁለት ተከፍሏል። ይሄ the larger supercontinent was then split into Gondwanaland and Larosia. Gondwanaland and Larosia. Before it was that one continent which is called it Panja, but because of the plate tectonic, those continents they divide into two. The one is Gondwanaland and the other is Larosia. The continental drift theory proved by an Australian climatologist. እንግዲህ የኮንቲኔንታል ድሪፍት ቲዮሪ ቲዮሪው ሃይፖቴሲሱ ዴቨሎፕ የተደረገው በአውስትራሊያ ክላይማቶሎጂስት ነው። ይህም አልፍሬድ ዋግነር እንለዋለን። he proposed the hypothesis that the continents were once assembled together as a supercontinent. He proposed his hypothesis. The present continent, it was once አንድ ነበረ። ነገር ግን በሂደት ምክንያት በፎርስ ምክንያት በኢንተርናል ፎርስ ምክንያት ያ አንድ የነበረ አህጉር የመሬት ክፍል ወደ ሁለት እንዲከፈል ሆኗል ነው የሚለው። ይሄንን ሃይፖቴሲስ ዴቨሎፕ ያደረገው ሰው አልፍሬድ ዋግነር የአውስትራሊያን ክላይማቶሎጂስት ነው ማለት ነው። ስለዚህ this theory which is called continental drift theory, he developed the theory of continental drift theory. ይሄንን ቲዮሪ እንትን ብሏል ማለት ነው፣ ዴቨሎፕ አድርጓል፣ ሃይፖቴሲስ መላምቱን አስቀምጧል ነው። ስለዚህ ከነዚህ ጎንዶናላንድ ለምሳሌ ከተከፋፈሉት ከሁለቱ ጎንዶናላንድ እና ላሮዣ ብለን ከምንከፍላቸው ጎንዶናላንድ የሚይዛቸው አፍሪካ፣ ኢንዲያ፣ ሳውዝ አሜሪካ፣ Madagascar, Australia, and Antarctica are parts of the Gondwanaland. But for the Larosia, it consists the continent of North America, Greenland, Europe, and Asia. እነዚህን ይዛሉ ማለት ነው። ይሄን በተገቢ መልኩ እዚህ ላይ ለመረዳት እንደምንሞክረው እንግዲህ ይሄ የመጀመሪያው ኮንቲኔንት ወይም በአንድ ላይ ያሉ they were a supercontinent. The present continents they were together, so that continent we can call it Panja. This is the original name. So those 7 continents were together, supercontinent. Those 7 continents they were super, and once that one continent which is called it this one is Panja. This was the Panja, and then Panja it is split into two, this one, and then this is the present form, so this is a cyclical, just the previous one, and then split into two, and እንደዚህ እያሳየ ነው የሚሄደው ማለት ነው። ይሄን መረዳት ያስፈልገናል። ይሄን ማየት ይቻላል። ለምሳሌ ይሄ የጎንዶናላንድ ነው፣ ሳውዝ አሜሪካን ይዛል፣ አፍሪካን ይዛል፣ አንታርክቲካን ይዛል፣ ኢንዲያን ይዛል፣ አውስትራሊያን ይዛል ማለት ነው። ይሄንን ጎንዶናላንድ ናቸው። እነዚህ የጎንዶናላንድ ፓርቶች ናቸው ማለት ነው። these are this is Gondwanaland, you can see, and these are the Gondwanaland, these are Gondwanaland, part of Gondwanaland, but North America and Eurasia and Greenland, some of the Greenland areas, and Asia's are Europe, and Asia's are the Larosia የምንላቸው ነው። ይሄን ማየት ያስፈልጋል። ይሄን ያው ስዕሉ ጋር መረዳት እንደምንችለው the picture it dictates us how the Gondwanaland it was joined, and because of plate tectonic they separated into two. The one is Gondwanaland, the other is the Larosia. So this is ይሄንን ማየት ተገቢ ነው የሚሆነው። the present continent, this one, so ይሄ ነው እንግዲህ present continent, this Latin America, this is the North America, and this is Africa, and this one is Greenland, this one is the
Russia part or Europe. This one is Europe. Europe is here, and this is Australia, and this one is Madagascar. You can see here the Atlantic Ocean. So እሱን መረዳት ያስፈልጋል ማለት ነው። ስለዚህ እንግዲህ ዋግነር ያስቀመጠው ሃይፖቴሲስን ዴቨሎፕ ያደረገው የገመተው እንግዲህ እነዚህ የመጀመሪያው ኮንቲኔንት አንድ ነበረ። ነገር ግን በፕሌት ቴክቶኒክ ምክንያት ፕሌቶች በመገጫጨት ምክንያትና በመሰባበራቸው ምክንያት የአሁኑ ኮንቲኔንት ሊፈጠር ችሏል ወይም ወደ ሁለት ሄዷል የሚለበት ዋናው ሐሳቡ እነዚህ ናቸው። ፊት ኦፍ ዘ ኮንቲኔንትስ the opposing coastlines of the continent often fit together. ለምሳሌ ቅድም ማስረዳት ስዕሉ ላይ እንዳያችሁት የላቲን አሜሪካ ከአፍሪካ ጥርስ ጋር ይገጥማል። የላቲን አሜሪካው ከኖርዝ አሜሪካ ጋር ይገጥማል። የኖርዝ አሜሪካው ከግሪንላንድ ጋር ይገጥማል። የአውሮፓው ከኖርዝ አፍሪካ ጋር ይገጥማል ነው የሚለው። ስለዚህ በዚህ መልኩ እንደዛ እንደ ጂግሶው they can fit together easily. It can fit together. Much of the mountain belts and rock type ይሄ ሁለተኛው ሐሳብ ነው። እንግዲህ የማውንቴን ሬንጆቻችን ሰንሰለቶቻችን ተራራዎቹ ሰንሰለቶች በአፍሪካ የምናገኘው ከላቲን አሜሪካው ጋር አሁን ስናያቸው ተመሳሳይ ሰንሰለት አላቸው። and በአውሮፓ ከምናገኘው ጋር ተመሳሳይ ከአፍሪካ ኖርዘርን ቲፕ የሚገኘው ተመሳሳይ ሰንሰለት አላቸው ብሎ ነው የሚያስበው። ለምሳሌ የዌስት አፍሪካ ኖርዝ አሜሪካ ኤንድ ግሪንላንድ እና ዌስተርን ኢሮፕ ከኖርዝ አፍሪካ ጋር ያለው ሰንሰለት፣ ግሪንላንድ ከኖርዝ አሜሪካ ጋር ያለው ሰንሰለት የተራራ ሰንሰለት እና እዛ የምናገኛቸው የሮክ ታይፖች እዚህ ከምናገኛቸው ጎንዶናላንድ ግሩፕ ውስጥ ከምናገኛቸው ጋር ተመሳሳይ ነው ማለት ነው። የማውንቴን ሬንጃቸው ሰንሰለታቸው በአንድ ወቅት የተበጠሰ ወይም የተቆረጠ ነው ተብሎ ይታሰባል ማለት ነው። distributions of fossils the distributions of fossil that is the plant and animal fossils on a separate continent forms definite linked patterns if the continents are resembled. ኮንቲኔንቶቹ ተመሳሳይ ከሆኑት ኮንቲኔንቶች ጋር እነዚህን የፕላንት እና የአኒማል ፎሲሎችን ብናስተያያቸው ዲስትሪቢዩሽን ስርጭታቸው ተመሳሳይ ነው የሚለው። እነዚህ ከተከፋፈሉት ኮንቲኔንቶች የጎንዶናላንድ ከጎንዶናላንድ ላይ የላሮዣ ላይ ያሉት የፎሲል ፕላንት ኤንድ አኒማል ሪማይንስ they are resembled just ይሄን ማለት ነው ይመሳሰላሉ ብሎ ነው ያስቀመጠው። Paleoclimates rocks formed 200 million years ago in India, Australia, South America, and South Africa all exhibited evidence of continental glaciers. በተመሳሳይ የክላይሜቲክ ኮንዲሽን የተፈጠረ ሮክ ናቸው። የሮክ ታይፓቸውን ስናያቸው በተመሳሳይ የክላይሜቲክ ኮንዲሽን የተፈጠሩ ሮኮች ናቸው። በእነዚህ በጎንዶናላንድ የመሬት አካሎች ላይ ለምሳሌ በአፍሪካ፣ በሳውዝ አሜሪካ፣ በአውስትራሊያ እና በኢንዲያ እንዲሁም ደግሞ በዌስት አፍሪካ መካከል በእነዚህ መካከል ተመሳሳይ ናቸው ብሎ ነው የሚያስበው። ይሄን ያስቀምጣል። ሌላ ጂኦሎጂክ ፕሮሰስስ ኦር ዊ ካን ሳይ ፎርስስ የመሬት ኃይሎች የምንላቸው ውጫዊና this is endogenic or exogenic forces ውስጣዊና ውጫዊ ኃይሎች የምንላቸው። for instance the internal process or we can say endogenic process የምንለው ውስጣዊ የመሬት ውስጣዊ ኃይል የምንለው የመሬትን መልክ የፈጠራት እንግዲህ የመሬትን አሁን ያለችውን የመሬት መልክ የፈጠራት ሁለቱ ኃይሎች በአንድ ላይ በመሆን ነው። the present form of either Ethiopia or the continents the world just it was the result of the combined forces ነው የምንለው both the endogenic and exogenic forces. So the endogenic ውስጣዊ ኃይል ለምሳሌ include volcanic and tectonic processes ይሄ ከውስጥ የሚመነጭ ኃይል ነው። volcanism, volcanic eruption and tectonic forces. Because of the internal forces the earth
the central parts of the earth, it starts to exploit into the outer surface of the earth ወደ ውጨኛው የመሬት አካል ከውስጥ ተነስቶ በኃይል ምክንያት የሚገፋው የተለያዩ ማቴሪያሎች አሉ እነዚህ ኃይሎች በቮልካኒክ ወይም ቴክቶኒክ ፕሮሰስ ናቸው ነው የምንላቸው ስለዚህ በእነሱ ምክንያት የሚፈጠሩ በውስጣዊ የመሬት ኃይል ምክንያት መሬት እንቅስቃሴ ምክንያት በውስጣዊ ኃይል ምክንያት የሚፈጠሩ የመሬት መልኮች አሉ ፎልዲንግ በኋላ የምናየው ይሆናል ፎልዲንግ ማለት የሚፈጠረው እንግዲህ በመሬት if the two forces they go into the same direction በተመሳሳይ ዳይሬክሽን የሚሄዱ ከሆነ የመሃለኛው the central parts of the earth it become folded up ወደ ላይ ፎልድ ያደርጋል ይታጠፋል faulting depression ማለት ነው if two forces they gone into different direction the entire part or the central parts of the crust it will be cracked or fracture or it will be collapsed so this situation finally it form the rift valley orogenesis mountain building ማለት ይሄ በሆት ማግማ የሚፈጠር በሊኩዊድ የሚፈጠር ነው ይሄንም ስለዚህ ይሄን ይፈጥራል ማለት ነው ኢፕሮጀነሲስ there was slow rising and sinking የሚሉ ሐሳቦች ናቸው እነዚህ በዚህ ምክንያት በኢንተርናል ፎርስ ምክንያት በውስጣዊ የመሬት ኃይል ውስጣዊ ኃይል የሚፈጠሩ የመሬት ገጽታዎች ናቸው ማለት ነው ፊቸሮች ናቸው በዚህ ፕሮሰስ የሚፈጠሩ ነገሮች ለምሳሌ ፕላቶ ይፈጠራል ቮልካኒክ ፊቸርስ ላይክ ቮልካኒክ ፕላቶስ የምንላቸው ሪፍት ቫሊ በፎልቲንግ የሚፈጠር ሪፍት ቫሊ ለምሳሌ የመጀመሪያው ፎልዲንግ አይነት ነገር የሚፈጠር ይሄኛው በፎልዲንግ ነው የሚፈጠረው በቮልካኒክ ከሆት ሊኩዊድ ማግማ ወደ ላይ ወጥቶ ለብዙ ጊዜ ከማቸ በኋላ እንደዛ አይነት ፕላቶዎችን ይፈጥራል ሪፍት ቫሊ በሲንኪንግ የሚፈጠር ነው ብሎክ ማውንቴንስ ይሄኛውም ከፎልቲንግ ጋር አብሮ የሚያያዝ ነው ጎንና ጎን ላይ የሆነ በሁለቱ አቅጣጫ ፎልት መሬት ወደ ታች በሚሰምጥበት ሰዓት መሃል ላይ ብሎክ ማውንቴን ይፈጠራል ወደ ላይ ሊያብጥ ይችላል ነው አንዳንዴ የመሃለኛው መሬት ወደ ላይ ያብጥና ሁለት ዳርና ዳር ያሉ መሬቶች ወደ ታች ይሰምጣሉ ሶ ያ ብሎክ ማውንቴን እንለዋለን ማለት ነው ቮልካኒክ ማውንቴን ይሄ በቮልካኒክ ይሄ ከፕላቶም ጋር የሚያያዝ ነው በቮልካኒክ ሲቹዌሽን የሚፈጠረው ቮልካኒክ ኢረፕሽን with the help of the internal forces finally the hot magma which is come out from the central parts of the earth especially from the core and come out to the outer surface of the earth and finally that liquid accumulated for a long period of time and finally it forms to have volcanic mountains እንደዛ አይነት የቮልካኒክ ማውንቴን ይፈጥራሉ ማለት ነው ስለዚህ እነዚህን በፒክቸር እንያቸው እስኪ ሁልጊዜ እስካሁን ምንም ማለት ለይተን ላናቃቸው እንችላለን ለይተን ለመለየት ያስችሉን ዘንድ እነዚህን ለምሳሌ ፕላቶዎች እነዚህ ፕላቶዎች እንዴት ነው ከላይ ከታች የተወሰነ ከፍታ ያላቸውና ከላይ ሰዎች መኖር የሚያስችል ቴብል ላንድ አይነት ነገር ማለት ነው ፕላቶ ማለት ከላይ ከታች ከፍ ብሎ ከላይ ዝርግ የሆነ ልክ እንደ ጠረጴዛ አይነት ነገር that is ፕላቶ የሚለው ይሄ በኢንተርናል ፎርስ ምክንያት የሚፈጠረው ማለት ነው ቅድም እንዳሳዩአችሁ እዚህ በፊት ሪፍት ቫሊ ለምሳሌ ሪፍት ቫሊ እንግዲህ እንደዛ አይነት በፎልቲንግ ምክንያት ነው የሚፈጠረው the two forces they gone into opposite direction and the entire parts of the earth it became collapsed or cracked and finally it made the rift valley so the land it becomes depression it became deep and it forms ሪፍት ቫሊን ይፈጥራሉ ማለት ነው የሪፍት ቫሊ ፊቸሮችን ማየት ይቻላል ለምሳሌ ግሬት ኢስት አፍሪካን ሪፍት ቫሊ እንደዛ አይነት ቶፖግራፊ ነው ያለው ይሄ ነው የሪፍት ቫሊ ዋናው ሐሳብ
this one የሬፍት ቫሊ አካባቢ ግሬቴስት አፍሪካን ሬፍት ቫሊ ይሄ ነው እንግዲህ ግሬቴስት አፍሪካን ሬፍት ቫሊን በመናስተውስበት ሰዓት ከሞዛምቢክ እስከ ሶሪያ ነው 7200 ኪሎ ሜትር አካባቢ ይሄዳል በኢትዮጵያ ውስጥም እንግዲህ በኢትዮጵያና በኤርትራ ውስጥ 1700 ኪሎ ሜትር እንደሚለካ ነው ጠቅላላ 7200 በአፍሪካ ውስጥ ጠቅላላው 5600 ኪሎ ሜትር አካባቢ ይለካል ይሄን ማየት ነው እንግዲህ ቮልካኒዝም ለምሳሌ ኤንድ ኢትስ ፊቸር ለምሳሌ ይሄው የቮልካኒክ ማውንቴን ቮልካኒዝም ምንለው እንደዚህ ይፈነዳል ከፈነዳ በኋላ እንደዚህ አይነት ይሄ እንግዲህ ማግማ ወደ ላይ እየወጣ ነው ከታችኛው የመሬት ክፍል ወደ ላይ እየወጣ ነው ይሄ በሚወጣበት ሰዓት ይሄ ማቴሪያል ምንለው የፋይሎክራስት ማቴሪያል ዜራ አሽስ ምንላቸው ኤንድ ዲፈረንት ፋይሮክራስት ማቴሪያል ናቸው እነዚህ ከታችኛው ከዋናው የመሬት ክፍል ከኮር የሚወጣ ነው በቴክቶኒክ እና ቮልካኒዝም ሲቹዌሽን ብዬ ቅድም መጀመሪያ ላይ ለመናገር እንደሞከርኩት ይሄን መረዳት ማየት ያስፈልጋል ይሄው ቮልካኖ ሲቹዌሽን እንዴት እንደሚፈጠር ይሄ በዚህ ላይ ይወጣል ለምሳሌ እዚህ ላይ ሆት ሊኩዊድ ማግማ ሴንትራል ፓርትስ ኦፍ ዘ እርዝ ፍሮም ዘ ኮር ከኮር አካባቢ ይወጣል ከኮር አካባቢ ወደ ላይ ነው የሚሄደው ወደ ላይ ይሄዳል እንደዚህ ይሄኛው ቬንት እንለዋለን ቬንት ይሄ መሄጃው ቱቦ ቬንት ይባላል እዚህ አካባቢ ወደ መሬት አካባቢ የቀረበው ደግሞ ሊኩዊዱ የሚፈስበት ትንንሿ ቀጭኗ ቱቦ ፊዠር ነው የምንላቸው ፊዠር እንላቸዋለን ስለዚህ ይሄ ማግማ ለብዙ ጊዜ ይወጣል ይሄ ሆት ሊኩዊዱ ወይም ከቀዘቀዘ በኋላ ትራፓል ላቫ ወይም ስሬስ ላቫ የምንለው ይሆናል እዚህ ላይ ቀዝቅዞ ግራጁዋሊ ማውንቴኖች ይፈጥራል ማለት ነው እንደ ሰሜን ማውንቴን አይነት ባዛልቲክ ማውንቴን ኦር ቮልካኒክ ማውንቴን የምንላቸው እንደ ሰሜን ማውንቴን አይነት ባዛልቲክ ማውንቴን ይፈጠራሉ አንዳንዴም ወደ ኤርታሌ አካባቢ ስንሄድ ኤርታሌ እንደዛ አይነት ነገሮችን ወደ አፋር አካባቢ እንደዛ አይነት ማውንቴኖች ይፈጠራሉ ማለት ነው በቮልካኒዝም ኤንድ ኢትስ ፊቸር ይሄ ወደ አፋር አካባቢ ያለ እንግዲህ እንደ ቲፒካል ኤግዛምፕል ስንወስድ the hot liquid magma የምንለው ይሄ ነው ይሄ መሬት ውስጥ ይቀልጣል ከዛ ቅድም እዚህ በፊት ባየነው ፒክቸር አይነት ነገር ለምሳሌ ወደዚህኛው ልሰዳችሁና በዚህ መልኩ ይወጣል ወደ ላይ አኩሙሌት ይሆናል እዚህ ማውንቴኖችን ይፈጥራል ማለት ነው ማውንቴኖችን ዳርና ዳር ይፈጥራል ይሄ እዚህ ላይ ማውንቴኖችን ይፈጥራል so this is the cool magma which is call it we can call it this cool magma after just accumulated over the earth surface we can say trapal lava or trapansres lava ምንለው ይሄ ይሆናል ማለት ነው ይሄን በቀላሉ ለመረዳት ያስችላችሁ ዘንድ በዚህ ደግፌ አቅርቤላችኋለሁ ይሄ ለጂኦግራፊ ዕውቀትን ሰፋ ያደርግላችኋል ብዬ በማሰብ ነው ለምሳሌ ባዛልቲክ ቮልካኒክ ማውንቴንስ አሁን ያየነው እዚህ በኋላ እዚህ በፊት ላይ ያየነው በሆት ሊኩዊዱ ሲወጣና በኋላ ማውንቴን ሲፈጥር ያየነው ይሄ ባዛልቲክ ምንላቸው ናቸው ባዛልቲክ ሮክ ምንላቸው ናቸው ለምሳሌ ሰሜን ማውንቴን በዚህ አይነት ፎርም ነው የተፈጠረው ነው የሚለው እዚህ ላይ ሆት ሊኩዊድ ማግማ ለምሳሌ ሆት ሊኩዊድ ማግማ ከውስጥ ከመሬት ከዋናው ከኮር ሲወጣ እንዳሳዩዋችሁ እዛ የሆነ ፒክቸሩ ላይ ቬንት እና ፊዠር የሚባለው አሉ በቬንት በሚለው ቱቦ በሰፊው ቱቦ ከመሬት ጋር በተያያዘው ከኮር ጋር በተያያዘው ቱቦ ሲወጣ ይሄ ለምሳሌ እዚህ አካባቢ ላይ ግራናይት ኢንትሩሲቭ ኢግኖስን ይፈጥራል ግራናይት የምንለው የኢንትሩሲቭ የኢግኖስ ሮክ ታይፕ ነው ሶ እዛው የሚቀር ከሆነ ከመሬት በላይ ሳይወጣ ይሄ ሆት ሊኩዊድ ማግማው እዛ ቱቦ ውስጥ ተቀርቅሮ የሚቀርና እዛው ኩላፕ የሚቀዘቅዝ ከሆነ ግራናይትን ይፈጥራል ወይም ኢንትሩሲቭ ኢግነስ ሮክ እንለዋለን ይሄኛው ሲወጣ ደግሞ ውጭ ላይ ደግሞ ወጦ ማውንቴን ሲሰራ እንደዚህ አለቶችን ሲሰራ ባዛልቲክ ሮክ እንለዋለን ባዛልቲክ ማውንቴንም ወይም ባዛልቲክ ሮክ የምንለው ወይም ኤክስትሩሲቭ ኢግነስ ሮክ እንለዋለን በዚህ ይሄን መረዳት ያስችላል ለምሳሌ የሰሜን ማውንቴን በዚህ መልኩ የተፈጠረ ነው እንግዲህ ማየት ይቻላል how just you can look at the scenery of the ሰሜን ማውንቴን የሰሜን ማውንቴን ገጽታ ማየት ይቻላል ስናይ ቼክ ሁልጊዜም ቼክ ስናደርገው there are phyllocrust ማቴሪያሎች አሉ እዚህ አካባቢ ላይ
And this one is the basaltic rock, the basaltic rock. Just all of the landscape of Samin Mountain covered by the basaltic rocks and some other pyroclast material pushed out from the central parts of the earth የሚለውን ነገር ያስረዳል ማለት ነው። ኤክስተርናል ኤግዞጀኒክ ፕሮሰስ አር ጂኦሞርፊክ ፕሮሰስ ካሁን ያወራነው ስለ ኢንተርናል ፎርስስ ነው። አሁን ደግሞ ስለ ኤክስተርናል ፎርስስ ነው። ጂኦሞርፊክ ፕሮሰስ ኦር ኤክስተርናል ፕሮሰስስ ይሄም አንድ የመሬትን መልክ የሚቀይር አካል ነው ማለት ነው፣ እንቅስቃሴ ነው። ኢት ኢንክሉድ ዌዘሪንግ በንፋስ ዌዘሪንግ which mean the disintegrations of rock into smaller pieces ሮክን ወደ ትንሽ የመቀየር ሂደት ነው ማለት ነው። አንድ ነገር ወደ ትንንሽ ነገር የመስበር ሂደት ነው። በአኒማል ወይም ደግሞ በዝናብ ወይም በንፋስ ሊሆን ይችላል። ማስ ትራንስፈር ለምሳሌ ይሄ ላንድ ስላይድ የመሬት መንሸራተት መገልበጥ ይሆናል። ኢሮዥን ይሄ የመሬት እጥበትን ያመለክታል። ዲፖዚሽን sedimentation the material which is eroded from the highland to the lowland by the help of wind or rain runoff. So these are the main just እንደዚህ አይነት እንትኖች አሉ። the main just processes for process of exogenic force የምንላቸው በዚህ መልኩ ነው የሚካሄደው፣ ላይኛውን የመሬት መልክ የሚቀይሩ። so they act upon the volcanic and structural landforms. እንግዲህ በቮልካኒክ ላንድ ፎርሞች ላይ ለምሳሌ በቮልካኒዝም የተፈጠሩ መሬቶችን ስትራክቸራል የሆኑ ላንድ ፎርሞችን በእነሱ ላይ ነው አክት የሚያደርገው ነው የሚለው። ሰሜን ማውንቴን ላይ ለምሳሌ ኢሮዥን ይኖራል፣ ማስ ትራንስፈር የመሬት መገልበጥ መንሸራተት ይኖራል፣ ዌዘሪንግ ይኖራል፣ ዲስኢንቴግሬት ያደርጋል ሮክ። እንግዲህ በቮልካኒዝም የተፈጠሩና በሌላ ምክንያትም የተፈጠሩ መሬቶችን ምን ያደርጋቸዋል? ሞዲፋይ ያደርጋቸዋል፣ ይቀርጻቸዋል፣ ኢሮድ ያደርጋቸዋል፣ ይቀርጻቸዋል። ራፍኒንግ ማለት ይጠርባቸዋል፣ ሎወሪንግ ደም ዳውን ሃይታቸውንም ይቀንሳቸዋል ማለት ነው። እንግዲህ የኤክስተርናል ኢሮዥን ኦር ጂኦሞርፊክ ፕሮሰስ it expose the lands to modifying, roughening and lowering their heights to down ወደ ታች ይወስዳቸዋል ማለት ነው። So the land mass of Ethiopia as elsewhere in the result of the combined effect of endogenic and exogenic forces. ስለዚህ የኢትዮጵያ የመሬት ክፍል እንግዲህ ኢትዮጵያ አሁን ያለ የመሬት መልክ እና በሌላው ዓለም ላይ የተፈጠሩት የመሬት መልኮች በሁለቱ ኮምባይንድ ኢፌክት በሁለቱ ፎርሶች አማካኝነት ነው። የሁለቱ ፎርሶች ውጤት ናቸው ነው ማለት ነው እንግዲህ በዓለም የሚሆን በኢትዮጵያ። ስለዚህ ኢንተርናል ፎርስን እስኪ እንየው። ኢንተርናል ፎርስስ ሼፒንግ ዘ እርዝ ለምሳሌ ይሄ የኢንተርናል ፎርስ ነው። ይሄ ቅድም እዛኛው ጋር እዚህ በፊት እንደተነጋገርንበት በስፋት አይተነዋል። አሁን ወደ ሌላ እንመጣለን። the geological time scale and age dating technique geological time scale and age dating technique ወደሚለው ሐሳብ እንመጣለን። the geological time scale measures the time of scale involving four main units. I think geological time scale እንግዲህ የሚለካው geologists they develop geological time scale in order to have a clear understanding on the history of the earth and the life forms እንግዲህ የመሬትን and also the different events to understand the different events happened on the earth surface. So to get a clear understanding, geologists they develop the geological time scale. ስለዚህ ጂኦሎጂካል ታይም ስኬልን እንደዛ ዴቨሎፕ አድርገዋል ማለት ነው ለመለካት። ምክንያቱም ሪሞት ፓስት ነው ብለናል፣ ኢንፎርሜሽኑን ማወቅ አንችልም። ጂኦሎጂስቶች ግን በዚህ መልኩ ከፋፍለው ለማጥናት ሞክረዋል ነው። ለምሳሌ መጀመሪያው እንግዲህ በጣም ሰፋ ያለው ኢዮን ነው፣ በብዛት እየተጠቀምንበት አይደለም። ኢዮን
ይሄ ከዲዳክቲቭ ስንመጣ ነው። from the increasing order to the decreasing ስንመጣ ይሄ ነው። ኢዮን era, period and epoch. So geologists they try to understand the different events have been happened at the past time by using the eon, era and period and epoch. So so those classification help us to have a clear understanding on the events what happened at the past. ሚሉትን ነገሮች በስርዓት ያስረዳናል ማለት ነው። the kind of life that existed in them ለምሳሌ እንግዲህ በኢራ ደረጃ ስንመጣ በአብዛኛው የምንጠቀምበት ይሄ ነው። የተለያዩ ፔሪዶችም አሉ እንጠቀምባቸዋለን፣ ኤፖችም አሉ። በኢራ ደረጃ ስንመጣ የኢራ ለምሳሌ 4 ኢራዎች አሉ። ፕሪካምቢሪያን ኢራ፣ ፓሎዞይክ ኢራ፣ ሚሶዞይክ ኢራ እና ሲኖዞይክ ኢራ ብለን እንከፍላቸዋለን። ስለዚህ ቅድም ከዚህ በፊት እንደተነጋገር ነው ጂኦሎጂስቶች ጂኦሎጂካል ታይም ስኬል ዴቨሎፕ ያደረጉት አንደኛው የእርዝ ሂስትሪን ጂኦሎጂካል ሂስትሪውን ለማወቅና ላይፍ ፎርሞች ምን አይነት ህይወቶች ተፈጥረዋል የሚሉትን ለማወቅ አንደርስታንድ ለማድረግ ነው። ስለዚህ በፕሪካምቢሪያን ታይም ኖ ላይፍ ፎርም but there was an event which is related to the formations of the first layer. We will see that one. ያን እናያለን። ፓሎዞይክ ኢራ there was an invertebrates. ሚሶዞይክ ኢራ there was reptiles የምንላቸው። ሲኖዞይክ ኢራ ላይ ማማልስ የምንላቸው ናቸው ማለት ነው። For instance here why geologists they developed the geological time scale for the geology process to understand the geology process and history of life on earth. ይሄን እንትን ለማለት ነው። So geological time scale, geological time category do not consist of a uniform length of time. ተመሳሳይ የሆነ length of time የላቸው ነው የሚለው። So the geological time scale is built on the basis of life and evolutions of the earth and life evolution. እንግዲህ ሂደታቸውን ዝግመታዊ ለውጣቸውን በማየት ነው ከዛ ነው ዴቨሎፕ የተደረገው ጂኦሎጂካል ታይም ስኬል። ስለዚህ እሱን በስርዓት ክሊር የሆነ ግልጽ የሆነ አንደርስታንዲንግ በዚህ ላይ መያዝ ያስፈልጋል ማለት ነው። ኤጅ ዴቲንግ ቴክኒክ ሁለት አይነት የኤጅ ኦፍ ሮክ ጀስት የአለቶችን እድሜ ለመወሰን የምንጠቀምባቸው ሁለት አይነት መንገዶች አሉ። አንደኛው ሪላቲቭ ኤጅ ዴቲንግ ቴክኒክ ነው። ሌላኛው አብሶሉት ኤጅ ዴቲንግ ቴክኒክ ነው። ሪላቲቭ ቴክኒክ ማለት አሳይን ኮምፓራቲቭ ኤጅ ኦፍ ፎሲልስ። ለምሳሌ አሳይን ኮምፓራቲቭ ኤጅ ኦፍ ፎሲልስ ይሄ ማለት ሁለት መንገዶች አሉት። ኮምፓሪዥን ነው የሚወስደው whether it is young or the older one ነው የሚለው። ለምሳሌ one way is to look at the fossils the rock may contain. የመጀመሪያው መንገድ እንግዲህ አንደኛው መንገድ የፎሲል ኮንቴንቱን ነው የሚያየው ነው ማለት the look at any fossil that the rock may contain የሚይዘውን የፎሲል አማውንት ወይም ታይፑን ነው ማለት ነው በማየት ይሄ ሮክ ይሄን ያክል ጊዜ ይሆናል ብሎ ለመገመት ያስችላል ማለት ነው። whether and also the associated materials ከፎሲሉ ጋር ያሉት አሶሲኤትድ ማቴሪያሎችም በዛ መልኩ በተመሳሳይ ሰዓት ላይ ተፈጠሩ ብሎ ለመገመት ያስችላል ነው። and if any of fossils are unique to one of the geologic time period, ለምሳሌ በጂኦሎጂክ ታይም ፔሪድ ለምሳሌ በዚህ ሰዓት ላይ ነው የተፈጠረ ተመሳሳይ የሆነ ዩኒክ ታይም ላይ ለምሳሌ ፎሲሎቹ if fossils are unique to one of the geologic time period then the rock was formed during that particular time period. so በዛ ሰዓት የተፈጠሩ ለምሳሌ በአንድ ወቅት የተፈጠሩ ዩኒክ የሆኑ ፎሲሎች ካሉ
በዛ ሰዓት ነው የተፈጠረው ይሄ ሮክ ያን ያክል እድሜ ያለው ብሎ ለመገመት ያስችላል ማለት ነው። ሪላቲቭሊ ለመገመት ያስችላል ማለት ነው። ሰከንድ ዋይ what is on the top of the older rocks older rock ላይ ያለው ቶፑ ላዩ ላይ ያለው ማን ነው? ሶ ላይ ያለው የአለት ንብብር በማየት ለምሳሌ እዚህ ሂል ኮረብታ አካባቢ ላይ እንደገና ክሊፉ አካባቢ ላይ ያለው ያንገር ሮኩን በማየትና ከዛ ጋር ይሄኛው እድሜው ይሄን አክል ነው ብሎ ለመገመት ያስችላል ማለት ነው። that is the younger rock is over the older rock ወጣት የሆነው ወይም በሪሰንት ጊዜ የተፈጠረው በቅርብ ጊዜ የተፈጠረው ከኦልዱ ተነባብሮ ሊገኝ ይችላል። ስለዚህ ከዛ ጋር ይሄኛው ኦልድ ነው ይሄኛው ያንግ ነው ብሎ ለመለየት ያስችለናል ማለት ነው። ስለዚህ ሁለት አይነት መንገዶች የሪላቲቭ ኤጅ ዴቲንግ ቴክኒክ ሁለት አይነት መንገዶች አሉት። አንደኛ በፎሲል አማካኝነት ለመለየት ያስችላል። ሁለተኛው ደግሞ whether at the top of the older rocks so ከኦልደር ሮኩ ላይ በላይ ያሉት ምንድን ናቸው እና የነዛን እድሜዎች በመገመት ንብብሮችን ማጥናት ይቻላል ማለት ነው። ሁለተኛው መንገድ ደግሞ አብሶሊት ቴክኒክ ነው። አብሶሊት ቴክኒክ የምንለው እንግዲህ አብሶሊት ዴቲንግ ቴክኒክ የምንለው በሁለተኛው መንገድ also known as radiometric ቴክኒክ የምንለው ይሆናል። እነዚህ there are ዩራኒየም እና ቶሪየም የሚባሉ ኤሌመንቶች አሉ። radioactive elements such as uranium and thorium decay naturally to form different elements or isotopes of the same element. Every radioactive element has its own half life. ያንዳንዱ የሆነ half life አለው ማለት ነው። ስለዚህ አንድ ካርበን የያዘ አካል የሆነ ሰዓት ላይ ከመሬት ጋር ሲዋሃድ ዲኬይ ያደርጋል። ዲኬይ በሚያደርግበት ሰዓት ካርቦኑ ሉዝ እያደረገ ይሄዳል ማለት ነው። ለምሳሌ ሁለት አይነት አብሶሊት ቴክኒክ ሁለት አይነት ቴክኒኮች አሉት። አብሶሊት ዴቲንግ ኤጅ ዴቲንግ ቴክኒክ ካርቦን 40 ቴክኒክ ኤንድ ፖታሲየም አርጎን ቴክኒክ የምንለው ነው። ካርቦን 40 ቴክኒክ ለምሳሌ የካርቦን ኮንተንቱ ሙሉ የተወሰነ ከሙሉ ከግማሽ እየቀነሰ በሚሄድበት ሰዓት ላስት ላይ የምናገኘው መጨረሻ ላይ የምናገኘው የካርቦን ኮንተንት ይሄ ነው ብለን ለመገመት ያስችለናል አይነት ነገር ነው። ስለዚህ ለምሳሌ ሃፍ ካርቦን የሚይዘው ይር 5730 ዓመት ይለካል ማለት ነው ሃፍ ካርቦን ዲኬይ በሚያደርግበት ሰዓት። ስለዚህ ሌላዎቹንም በዚህ መልኩ መለካት ይቻላል ማለት ነው። ሙሉ ካርበን ሲሆን ምን ያክል ሙሉ ካርበን ወደ ግማሽ ሙሉ የነበረ ካርበን ወደ ግማሽ ከግማሽ ወደ ሩብ ከሩብ መጨረሻ ላይ ካርበኑ የሌለው ሲሆን ምን ያክል እድሜ እንዳለው የዛን ሮክ ወይም አሶሲኤትድ ፎሲሎችን እድሜ መገመት ይቻላል። ፖታሲየም አርጎን ቴክኒክ ደግሞ በተመሳሳይ ሁኔታ እንግዲህ እነዚህ ኤሌመንቶች ራዲዮ አክቲቭ ኤሌመንቶች በማይካ ውስጥ ይገኛል፣ ፊልድ ስፓር ውስጥ ይገኛል፣ ሆርን ብሌንድስ ውስጥ ይገኛል እና እነዚህን በስርዓት ለመገመት ያስችላል ማለት ነው። ሜጀር በማድረግ መገመት ያስችላል። ለምሳሌ አብሶሊት ቴክኒክ ሪላቲቭ ዴቲንግ ቴክኒክ ማለት the younger which is over the older የምንለው ይሄ ነው። የዚህን ሪላቲቭሊ እዚህ ጋር ያሉት እና አሶሲኤትድ የሆኑ ማቴሪያሎች በዚህ አቅጣጫ የሚገኙት ተመሳሳይ እድሜ ያላቸው ተብሎ ይታሰባል። ንብርብሮችን ማየት ነው። የአለቶችን ንብርብሮች በማየት ይሄንን this one is the older this one is the younger ማለት ይቻላል ማለት ነው። እንግዲህ መጀመሪያ ላይ ቀድሞ የተፈጠረው ኦልደር ነው፣ ኦልደር ይሆናል። እንደገና በኋላ የተፈጠረው አሁን ሪሰንትሊ የተፈጠረው ያንገር ይሆናል ማለት ነው። በዚህ መልኩ መገመት ያስችላል። አብሶሊት ኤጅ ዴቲንግ ቴክኒክም በዚሁ በሜዠርመንት የሚለካ ነው ማለት ነው። በሜዠርመንት የሚለካ ነው። ካርቦን ኮንተንታቸው እና ፖታሲየም አርጎን ኮንተንታቸው ይለካል ማለት ነው። ይሄንን በዛ መልኩ አንደርስቱድ ብናደርገው የተሻለ ነው የሚሆነው። ይሄንን ማየት ይቻላል። ይሄንን በስርዓት
ማየት ይቻላል። ፎር ኢንስታንስ ሪላቲቭ ዴቲንግ ቴክኒክ ሲሚላር ቱ ዲስ ፒክቸር ተመሳሳይ ፒክቸር ነው። ይሄኛውንም በዚህ መልኩ ማየት ይቻላል። እንግዲህ ወደ ኢትዮጵያ ጂኦሎጂካል ፕሮሰስስ ኤንድ ዘ ሪዛልቲንግ ላንድ ፎርም ኦፍ ኢትዮጵያ ኤንድ ዘ ሆርን በአጠቃላይ የጂኦሎጂክ እንትኑን በምናጠናበት ሰዓት የኢትዮጵያ እና ሆርን አፍሪካ የምንላቸው የሶማሊያ፣ የጅቡቲ፣ ኤርትራ እና ኢትዮጵያ ተመሳሳይ ናቸው። ምንም የተለያየ ጂኦሎጂካል ሂስትሪ የላቸው። ለዛ ነው ኢትዮጵያ ኤንድ ዘ ሆርን የምንለው ማለት ነው። ስለዚህ ከዚህ በፊት እንደተነጋገርነው 4 ኢራዎች አሉ። there are ፕሪካምቤሪያን፣ ፓሎዞይክ ኤንድ ሚሶዞይክ ኤንድ ሲኖዞይክ ኢራ የምንለው አለ። በእነዚህ ሰዓት የተፈጠሩ ክስተቶች አሉ። እነሱን ክስተቶች እንግዲህ በመጀመሪያው ላይ በምናይበት ሰዓት ለምሳሌ በፕሪካምቤሪያን 4.5 እስከ 600 ሚሊዮን years ago ነው። The Precambrian era covers 5/6 of the Earth's